አንድ ቀን ዳዊት መጣና መስዋዕቱ እየተሰዋ እግዚአብሔር ይህንን መስዋዕት የምታቀርቡትን መስዋዕት አልወደደውም ይሄን የምታቀርቡትን መስዋዕት እግዚአብሔር በፍጹም አልወደደውም እኔ ምን ልታመጣብን ነው ምን ትምርት ልታመጣ ነው ከመስዋዕቱ ሌላ ምን እንድናደርግልህ ነው የምትፈልገው መስዋዕቱን ካልተቀበለው ደግሞ ዳንጀር ነው አደጋ ነው ስለዚህ ምን እንድናደርግልህ ነው የምትፈልገው ዳዊት እድል ፈንታችን በማንም እጅ አይደለም አሜሪካ እጅ አይደለም በምዕራባውያን እጅ አይደለም በሰይጣን እጅ አይደለም በስጋ ለባሽ እጅ አይደለም እድል ፈንታችንና ተስፋችን በሰራዊት ጌታ በእግዚአብሔር እጅ ሰላምን በማደፍረስ በአገር ደረጃም ቢሆን ብዙ ሰላምና ፍቅር አንድነት ትብረት እንዳይኖር ጣላት የሚሰራው የራሱ የሆነ ውጊያና ሰልፍ እንዳለ ማስተዋል ይኖር ይሄ ግን ከኃጢአት ኃይል መዳን የምንለው የመንፈሳዊ ድገት ደረጃ መንፈሳዊ ድገት ወይም ደግሞ ቅድስና የምንለው ግን ሂደት ነው ብለን ነበር ጌታን ካወቅንበት ጊዜ ጀምሮ ወደ ጌታ እስከምንሄድበት ጊዜ ድረስ እሱ እየመሰልን የምንሄድበት ሂደት ነው ና በጣም የገረመኝ ነገር ቢኖር ምንድነው ለካ በተበላሸ ነገር ሰዎች ሊወጡ ይችላሉ ወደ ላይ በተበላሸ ነገር መስመር ተበቀው ሊወጡ ይችላሉ ሊሄዱ ይችላሉ መሰረት ስለሌለው ግን የሚገርማችሁ ይመልሳቸዋል ወደታች ቁልቁል መልሶ ወደሚፈለገው ነጥብ ያመጣል ወጣ ማለት ነገሩ አለቀ ማለት አይደለም በተበላሸ ነገር የወጣ ሰው በተበላሸ መንገድ ይመለሳል ልክ እንደ ሙሴ እኔ ማን ነኝ ፈርዖን ጋር ሄጂ እግዚአብሔርን ህዝብ እስራኤልን ለቀቀም ብለው እኔ ማን ነኝ ለሚለው መልስ እግዚአብሔር የኛን አቅም ትንታኔ አይደለም የሚጀምረው አንተማኮ አንቺማኮ እንዴ አይደለም እግዚአብሔር ያለው እኔ ካንተ ጋር ነኝ ዛሬ መልሱ ማን ነው እኔ ካንተ ጋር ነኝ የሚለው ነው እግዚአብሔር ስም የተባረከ ቾኩሎ ከመናገር ሰው ይልቅ ለሰነፍ ሰው ተስፋ አለ። ምሳሌ 17:28 ሰነፍ ዝም ብል ጠቢብ ሆኖ ይቆጠራል ከንፈሩን የሚቆልፍ ባለ አእምሮ ነው ይባላል ይላል። እግዚአብሔር በሰማይ ራሱን ፕሩቭ ማድረግ ነበረበት ሰማይንም ማጽዳት ነበረበት ሰማይንም ማጽዳት ነበረበት እግዚአብሔር ቃል ወደ ክብሩ የጠራችሁ ጌታ ኢየሱስ ይላል እሺ ኮሊንጋችን ወደ እግዚአብሔር ክብር ነው የተጠራ ይሄ ክብር ደግሞ ራሱ ኢየሱስ ክርስቶስ